ሞል ያረክ እናቴዋ ፎሮፎሩም ለቋል። እንዴት እኔ ተመቸው ወዲህ ነው እኔ ፀጉር ፎሮፎር ኑሮት ቢያል ታ ፎሮፎር ታይኖርብሽ እኔ ፎሮፎር አለብሽ ይላልሁ እንዴ? ሄውልሽ እናቴ እኔ ፎሮፎር የለብኝም። አንቺ ነሽ አመጅሽ ቡን ያለው ፎሮፎር ያለብሽ። ይጂ በቃ ደግሽ ዙሪ በቃ ዙሪ ተስተካከይ በቃ ግራይ ልሽው ያሁን ተታርቀ እንደገና ሁን ልንጣላ ነው እንዴ? ካንቺ እኮ ነሽ እኔ ምን ላድርግ? በቃ ተስተካከይልኝ ደግ እንዲሁ